መዝሙር 9 አቤቱ በፍጹም ልቤ አመሰግንሃለሁ፣ ታምራትንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይታመሙ፣ በፊትህም ይጥፉ። ፍርዴንና በቀሌን አድርገሃልና የጽድቅ ፈራጅ ሆይ በዙፋን ላይ በተቀመጥክ ጊዜ አሕዛብን ገሠጽክ፣ ዝንጉዎችንም አጠፋ፣ ስማቸውም ለዘላለም ደመሰስክ። ጠላቶቼ በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለም በጽድቅ ይዳኛል፣ አሕዛብን በቅንነት ይዳኛሉ። እግዚአብሔር ለድሆች መጠጊያ ሆኗል፣ እርሱም በመከራ ጊዜ ረዳታቸው ነው። ስምህንም የሚወዱ ሁሉ ባንተ ይታመናሉ። አቤቱ የሚሾሙህንም አትተዋቸው። በጽዮንም ለሚኖሩ ለእግዚአብሔር ዘምሩ። አሕዛብ ሥራቸውን ንገሩ፣ ደማቸውንም የሚመረምሩ እርሱ አስቧልና የድሆችንም ጩኸት አልረሳም። አቤቱ ይቅር በለኝ፣ ጠላቶች የሚያመጡብኝንም መከራ እይ። ከሞት ደጆች ከፍ ከፍ የሚያደርጉኝ ምስጋናንም ሁሉ እናገር ዘንድ በጽዮን ደጅ በልጆቿም በማዳንህም ደስ ይለናል። አሕዛብን በሰሩት በደላቸው ጠፉ፣ በሸሸጓትም ወጥመድ እግራቸው ተጠመደ። እግዚአብሔርን ፍርድን ማድረግ ያውቃል፣ ኃጢአተኛም በእጁ ሥራ ተጠመደ። ኃጢአተኞችም ወደ ሲኦል ይመለሱ። እግዚአብሔርን የሚረሱ አሕዛብ ሁሉ ድሃ ለዘላለም የሚረሳ አይደለምና፣ ችግረኛም ተስፋውን ለዘላለም አይጣ። አቤቱ ተነስ፣ ሰውንም አይበርታ፣ አሕዛብን በፍትህ ይፈርድባቸዋል። አቤቱ የሕግ መምህር በላያቸው ላይ ሹም፣ አሕዛብም ሰዎች እንደሆኑ ይወቁ።